السلام عليكم ورحمة الله وبركاته يا حساب قناه تكاتاتيوچ ዛሬ ዘንላችሁ የቀረብነው የኢብራሂም አለይ ሰላም ታሪክን ከባለፈው የቀጠለ ነው አብራችሁን ቆዩ ኢብራሂምንም እንኳን የዳዋ ጥሪያቸውን አጠናክረው ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር ኢብራሂምም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመሰደድ ወሰነ ከባቢሎን ምድር ብዙ ተጉዘው ፍልስጤም ደረሱ በዚያ ዘመን ፍልስጤም በሚያስተዳድረው የግብጽ ንጉስ ነበርና ሳራ የምትባል በጣም ቆንጆዬ ሴት በግዛት ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዲያቀርቡለት አዘዘ። ሁለቱም በወታደሮች ተከበው ወደ ቤተ መንግስት በመሄድ ላይ ሳሉ አንድ ነገር ተመካከሩ። ኢብራሂም ፓልዋኔ ብሎ ከተናገረ ስለሚገሉት ወንድሟኔ ሊሉ ወሰኑ። ሌላው ያላህ ስራ ነው ብለው ኢብራሂምን ወደ እንግዳ ማረፍ ያስገብተው ሳራን ለንጉሱ አሳልፈው ሰጡ። ኢብራሂምም ምንዋነ ተብሎ ሲጠየቅ ወንድሟ ብሎ በመመለሱ ከሞት ተርፏል። አሁን የሳራን ግልት ከወደ ውስጥ በኩል ጀምሯል። ንጉሱ ሊተናኮላ ሲሞክር ጌታዬ እኔ ባንተ ያመንኩ ሲሆን ከመጥፎ ነገር ሁሉ ባንተ ተጠበቃለሁ። ይህንንም ንጉስ እኔ ላይ ስልጣን አትስጠው ያልቻለህ አንተ ማጸነጁ። ንጉሱም እጁን ወደ ሳራ ሲዘረጋ እዛው በዘረጋበት እጁ ደርቆ ቀረ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷንም እንዳይገሉ አሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ሳራም እንደመጀመሪያው ጌታዋን ተማጸነች። የንጉሱ እጅን በቦታው ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር አሁንም ሳራ ንጉሱ ከሞተ ወታደሮቹ እሷንም እንዳይገሉ አሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ውዳቄ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ይህን ጊዜ አላህ የንጉሱን መላ ሰውነት ፓራላይዝ አደረገው። ንጉሱም ዳግም ላይተናኮሳት ቃል ገብቶላት አላህም ለቀቀው። ንጉሱም አገልጋዮቹን ጠርቶ ሰውናት ብላችሁ ሸይጣን ታመጡልኛላችሁ እንዴ ብሎ አንድ አገልጋይ ሰጣትና ከዚያ አስወጡልኝ አላቸው። አሁን እና ኢብራሂም ሁለት ሆነው የገቧትን ከተማ ካገልጋይቱ ጋር ሶስቱ ነው ወጡ። በነገራችን ላይ ሳራ ምንም እንኳን ቆንጆት ብትሆንም መውለድም አትችል መሃን ነበረች። ኢብራሂም እድሜውን ዳዋ ላይ ብቻ በማሳለፍ እድሜውን ፈጅቶ ሸምገል ብሏል። ሳራ አንድ ቀን ኢብራሂምን አንተ እድሜህ ገፍቷል፣ እኔም እንደምታየው መውለድ አልቻልኩም፣ ስለዚህ እቺን አገልጋያችንን አግባትና ልጅ ውለድ አለችው። ኢብራሂምም ተይ ተይ ሳራ፣ እኔ እሷን ባገባ ትንሽ ቅናት ቢጤ ሊያገኝሽ ይችላል፣ በተለይ ደግሞ ልጅ ስንወልድ እኔ ደግሞ አንቺን ምንም እንዲከፋሽ አልፈልግም ብሎ መለሰላት። ምንም እንደማይፈጠር አሳምነው በዚህም በጣም እንደምትደሰት በሚገባ ካስረዳችሁ በኋላ ኢብራሂም ሀጀር የተባለችውን አገልጋያቸውን አገባ። ከለታት አንድ ቀን ኢብራሂም ከሳራ ጋር በሚኖርበት ድንኳን አጠገብ ከሳራ ጋር ቁጭ ብሎ ሳለ ሶስት ወጣቶች መጡ። ኢብራሂምና ሳራ ቁጭ ባሉበት መጡና ሰላም አሉት። እሱም ሰላምታቸውን መለሰላቸውና ወሬ ሳያበዛ አንድ ሙኩት አውርዶ ጠባብሶ አቀረበላቸው። ኢብራሂም ምግቡን ካቀረበ በኋላ እጃቸውን ቢያይ ምንም ወደ ምግቡ አይዘረጉም። ይህን ጊዜ ኢብራሂም በልቡ ፍራቻ አደረ። ሊዘርፉኝ የመጡ ሌቦች ናቸው ወይስ ሊገሉኝ ወይስ ሚስቴን ሊተናኮሉ ነው እያለ ይጨነቅ ጀመር። ኢብራሂም ምን ፈልጋችሁ ነው እነማን ናችሁ ብሎ ጠየቃቸው። ወጣቶቹም እኛ ከሰማይ የመጣ መላእክቶች ስንሆን ለአንተ ልጅ እንደምትወልድና በስርህና የሉጥን ህዝቦች ልናጠፋን የመጣ ነው ሲሉት ኢብራሂም ያላገጡበት መስሎት በመገረም ይህ እንዴት ይሆናል? እኔ እኮ የጃጆ ሽማግሌ ነኝ አላቸው። እነሱም ይህ የጌታ ትእዛዝ ነው፣ እሱ ባሻው ነገር ላይ ቻይ ነው ብለው መለሱለት። ይህን ሁሉ ንግግራቸውን ስትሰማ የነበረችው ሳራ ከት ብላ ሳቀች። መላእክቱም ወደ ሳራ ዞሩና አንቺም ኢስሐቅ የተባለ ነቢይ ትወልጃለሽ አሏት። ሳራም በጣም በመገረም አፏን ይዛ ይህ ግን እንዴት ይታሰባል? ኢብራሂም እኮ የጃጀ ሽማግሌ ሲሆን እኔ መሃን ነኝ ስትላቸው፣ መላእክቱም ምንም እንኳን ሳራ መሃን ብትሆንና ኢብራሂምም ሽማግሌ ቢሆንም አላህ ልጅ በቅርቡ እንደሚሰጣቸውና ያ ልጅም ወደፊት ነቢይ እንደሚሆን አክለው አረጋገጡላቸው። እና መላእክቱም ጉዞ ወደ ሶዶማውያን ጀመሩ። በነገራችን ላይ ሉጥ ከኢብራሂም ከተለያየ በኋላ ሰዶም ወደ ተባለ ሀገር በመሄድ ዳዋ ማድረግ ጀምሯል። ይህ ደግሞ ነገ ምን እንዳሰሰው ይሆናል።
አሁን ነፍሰ ጡሯ የኢብራሂም ሁለተኛ ሚስት ወንድ ልጅን ተገላግላለች። ይህን ጊዜ በሳራ የቅናት መንፈስ ያድርባትና ኢብራሂምን የተወለደለትን አዲሱ ልጅ እና አዲሲቷን ሚስቱን ራቅ ወዳለ በረሃ ጥሏቸው እንዲመጣ አዘዘችው። ኢብራሂምም ሚስቱን ሀጀርንና ልጁን እስማኤልን ይዞ ጉዞ ወደ በረሃ ጀመረ። ብዙ ከተጓዙ በኋላም በአረቢያ ምድር ምንም ውሃም ይሁን አረንጓዴ ነገር ከሌለበት አንድ ተራራ ደረሱ። የያዘውንም ስንቅ አስቀምጦላቸው ኢብራሂም ወደ መጣበት ሲመለስ ሚስቱ ሀጀር በዚህ በረሃ ትተህል እየሄድክ ነው ወይስ አላህ አዞሃል አለችው። እሱም አዎ ብሏት ጉዞ ቀጠለ። ትንሽ ሄድ አለና ጌታችን ሆይ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት አጠገብ ከዘሮች አስቀመጥኩ። ጌታችን ሆይ ሰላትን ያቋቋሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰገኑህም ዘንድ ከፍሬዎች ስጣቸው ብሎ ዱዓ አደረገና ወደ መጣበት ለመመለስ ጉዞ ጀመረ። ብዙ ተጉዞ ሚስቱ ሳራ ወዳለችበት አካባቢም ሲደርስ ሚስቱ ወንድ ልጅ ታቅፋ አገኛት። በጣምም ተደሰተ። ያችኛዋ ሚስቱ ምንም እንኳን አየሩ ለመቋቋም በሚያዳግት መልኩ ሞቃታማ ቢሆንም የያዘችውም ውሃ ቢያልቅም በህይወት ግን ከልጇ ጋር እስካሁን አለች። ውሃ ጥም አንገብግቧታል። ምንም የቀመሰችው ነገር ባለመኖሩ ልጇ ከጡቷ ምንም ሊያገኝ አልቻለም። ህፃኑ እስማኤል ረሃቡን መቋቋም አቅቶት በጣም እየመረረ ማልቀስ ጀመረ። ሀጀርም ምን ማድረግ እንዳለባት ግራ ገብቷት ትተክዛለች። አየሩ በጣም ሞቃታማ ነው። ፀሐይዋ ሙሉ ብርታቷን በዛ ምድር የምታሳርፍ ነው የሚመስለው። መሬት ወግሏል። ነገር ግን ምንም አማራጭ የላትምና ውሃ ፍለጋ ልጇን አስቀምጣ በበረሃው ለመሯሯጥ ወሰነች። ከብዙ ፍለጋ በኋላ ውሃ ልታገኝ ባለመቻሏ ያለ ውሃ ህፃኑ ጋር መመለስ አልፈለገችምና ከአንዱ ተራራ ወደ አንዱ ስትሸጋገር ሰፋና መርዋ በተባሉት ሁለት ተራራዎች ዘንድ ደረሰች። በመካከላቸው ትልቅ ሸለቆ አለ። ከዚያ ሀጀር ውሃ ይኖራል ብላ እየሮጠች ወደ ሰፋ ተራራ ወጣች። ምንም የለም። አሁንም ወደ ሸለቆ ወርዳ ወደ መርዋ ተራራ እየሮጠች ወጣች። ነገር ግን አይደለም ውሃ ይቅርና እርጥበት እንኳን የለም። በዚህ ሁኔታ ከሰፋ ተራራ ወደ መርዋ ተራራ ለሰባት ጊዜ ውሃ ፍለጋ በሩጫ ተመላለሰች። አሁን ሀጀር ድካማ በማትችለው ሁኔታ ላይ ደርሳለች። ጉሮሮ አደርቋል። ዳግም ውሃ ፍለጋ ተራራዎችን መውጣት ተሳናት። ከዚህ በኋላ ከቆየች ልጇን እንደሚሞትባት ስለሰጋች ልጇን ወደ አስቀመጠችበት ድንኳን አቀናች። ልክ ህፃኑ ጋር ስትደርስ ህፃኑ እያለቀሰ ሲፈራገጥ፣ በእግሩ መሬቱን ሲደበድብ፣ ከመሬቱ ውሃ ሲወጣ ተመለከተች። ደስታዋ ወደ ራጣ ውሃውን ጠጥታ ልጇን አጠጥታ ለጌታዋ ምስጋናዋን አደረሰች። በዚህ ሁኔታ ላይ ሳለች መንገደኛ ነጋዴዎች በውሃ ጥም ተቃጥለው ያንን በረሃ ሲያቋርጡ ይህን ምንጭ መለከቱና ሀጀርን አንድ ጊዜ ከፍለዋት ሊጠጡ ለመኗት። እሷም ከውሃው ፈቀደችላቸው። በአጸፋውም ተምር ተቀበለቻቸው። እነሱም ጠጥተው አለፉ። እንዲህ እያለ በውሃ ችግር የሚታወቀው የአረቢያ ምድር በሀጀር ምንጭ ወሬው ተጥለቀለቀ። የተለያዩ የአረብ ነገዶችም ከሀጀር አቅራቢያ እየሰፈሩ ግንባታዎች መገንባት ጀመሩ። ከረጅም ጊዜ በኋላም የኢብራሂም ልጁን እስማኤልንና ሚስቱን ሀጀርን ከምን እንደደረሱ ለማጣራት ያስቀመጣቸው ቦታ ሲመጣ፣ አድማጮቻችን ቀጣዩን ክፍልና የመጨረሻውን ክፍል በቅርብ ይዘን እንደምንቀርብ ቃል እየገባን እስከዛው የራህማን ሰላም ከእናንተ ጋር ይሁን።